በቃ አትለፍልፊብኝ ከዚህ በኋላ ይወልሽ እኔ አንድ ነገር ልንገርሽ ይወልሽ እዚሁ ዘረጋሻለሁ በቃ ምን ታመጫለሽ ኧረ በኢየሱስ ምንም ላንተ አላቀተም ሽርፍራፊካ ካፍሽ ቢወጣ እዚህ ጋር ዘረጋሻለሁ ማንተ እኔ ላንተ አንሽ አዳርጌ ነው ዘረጋህና ላይ ለወለይተኛ ነው መጫፈረው ከኔ ጋር አፍሽን ከመትከፍቺ ይሄንን ሽንፍላሽን ብትቀንሽ ምን አለ ጂን አትገኝ ለነገሩ ማያሰሩም እንደዚህ ዝሆን አያሰሩም እነሱ በቃ ቅናት ነው በልቻ አስመሰግናለሁ በእግዚአብሔር ፊትም በሰው ፊትም እንደናንተ አይነቱ አለ አይደል እንዴ ሳህን እየጠረገ ሲነሳ ምንም ወገስ የሌለው ወዜ የሌለው አመድ ይያላባችሁ ምትሉ አመዳሞች ደሞ ይመቀላ አሁንስ መረረኝ እኔ ከፍት መጠበቅ ሰለቸኝ ካም ሂር እኔ መረረኝ ከፍት መጠበቅ ሰለቸኝ እንዴት ቪዲዮ ራሴ ልክ ኖ ጎ አውትሳይድ ስቶፕ እኔ መረረኝ አባቴ ሙት መረረኝ የእውነቴን ነው እንዴት ሰለቸኝ ወራሪ ካም ሂር አይ ሜክ ኢት ቪዲዮ መረረኝ መረረኝ እውነት መረረኝ እኔ መረረኝ አሁንስ መረረኝ እኔ መረረኝ አሁንስ መረረኝ ፕላስቲክም ጎጎጎጎ እኔ መረረኝ ከብት መጠበቅ ሰለቸኝ ሄሎ ሄሎ ማሪ ሄሎ ማሪ እየመጣህ ነው አዎ እየመጣው ነው እንትን ሙአሰል ይዘና አ አ ሙአሰል ወይ ደግሞ ቡሪ ባላቸው ቡሪ ዘና ቡሪ ምን ነው ማሪ አዲስ ነገር ሆነብህ እንዴ አልጠረጠርክም ነበር እንዴ ምንድነው መጠረጠረው አንኩ ከተጋባን በኋላ ነግራለሁ ብዬ ነው የምርሽና ወይ በቃ ይዘና ሙአሰልና ቡሪ እኔ ያፈነዳው ጠብቀሃለሁ አረ በስማ በጣም ነው የሚገርመው እስካሁን ባውን ሰዓት እኮ ድንግል ሄደ የለም እኮ ድንግል መሆንሽ በጣም ነው የሚገርመው በእውነት በጣም ነው የሚገርመው ኦኬ ድንግል ላይ ብላ ሰክሰው ነው መሰለኝ እቺን ማጠቀምባታለሁ ቆይ በእውነት መጣው አንድ ጊዜ ስልክ አውርጂ በጣም አነጋጋሪ ጉዳይ እኮ ነው በእውነት መጣው አንድ ጊዜ እሺ እኔ ተቀር አንቺ ወይ ድንግል ላይ ብለሽ ሰክሰሽው ነው አረ እባክህ በጣም ተቀልሻለሽ በይ አሁን እቺን ሳልነግረው ማለት ነው ይሄንን ሂማን ሄርሽ እወስደዋለሁ ማለት ነው አንቺ ምን ጎድኛ ነሽ ታኝ ታኝ ሳንዱን ጋር ወሰጆሽ ወሰጁ በቃ ወሰጆሽ ከዛ በተጨማሪ ደግሞ እቺን ቦርሳሽና ያቺ አንቺ ጎድኛሽ አይደል ነው እንዴ በእናትሽ አይፎን 11 ሽን ሳልነግረው ሳልቶሎ በይ ቶሎ በይ ወለሽ ሳይመጣ ሳልነግረው አሁን ደግሞ ሳልነግረው ቶሎ እነኝን የዳይመንድ ቀለበት ቶሎ ቶሎ ታመጫለሽ እሺ ትቀረልኝ ሳልነግረው አትወጣም እባክህ አትወጣም አሁን ደግሞ ሳልነግረው ባልሽን ታመጫለሽ ሳልነግረው ቶሎ በይ ቶሎ ባልሽን ቶሎ በይ ታመጫሽ ራሱን ስጭኛለሽ ቶሎ በይ ሳልነግረው ልንገርሽ መሰጁ በቃ በይ በይ ለሌላ ጊዜ ቆይ መዋሸት ጥሩ አይደለም ውሸታም ውድ አንድ ሳምንት ነው ያለው ሰሞኑ ወይ ወይ እንዴት ናችሁ ነገ ቀባዋለሁ ቀይ ጥፍር ቀለም እቺን ኢየሱስ ክርስቶስ የተሰቀለበት መስቀል ነው አለ መስቀል ኦፍ ኮርስ ምን አስባ ነው እቺ መስቀል አለ መስቀል ትላለች እንዴ መስቀል በየአይነቱ መስቀል አለ ኧረ ተግራው ታጋሚ ታይ ልስታችሁ ነው በጣም የሚያማምር መስቀል ነው አለ ኧረ መልሽልኝ እሱን ታይልኝ አንድ በል የእንጨት ሁሉ አለኝ ይኸው ሁለት በሉ ከዛ ደግሞ በብራውን አለኝ ዋይ አሉ ወይ ለከ ስለዚህ አልሰለምሽም ማለት ነው ግራ ገብቶሽ ነው ምን ይመስላችኋል የዚህ ልጅ ሁኔታ የሰሞኑን የኛ ነገር አይመስልም አንዴ ስናዝን ድንግል ማርያም ውስጥሽን ስለምታቅ አትተውሽም እርግጠኛ ነኝ አንቺም ከሷ እንዴት ነው በመቤቴ በገብርኤል አልደራደርም እኮ እኔ ቅዱስ ገብርኤልን በጣም ነው የምወደው እኔ በጣም ነው የምወደው ገብርኤልን እድሜ ልኬን የነበረ እኮ ነው ምን ሆናችሁ ነው በዛ ላይ አለ እኮ እዛ ላይ ተሰቅሏል አለ ገብርኤል እና ጋር በትልቁ
ጅብሪል እንዴ ነው ሲምታጣባል? አይ ፍርጌ ደሞ ልጄ ነው የሰጠኝኮ ቅዱስ ገብርኤል እኮ ነው። ምን ሆናችሁ ነው እናንተ? የመጀመሪያው ልጅ እኮ የገብርኤል ልጅ ነው። ክርስትና አባቱም ገብርኤል ነው። የሁለተኛ ልጅ ደግሞ ሚካኤል ነው ክርስትና አባቱ። እዚህ አንደኛው ኤረንፌልድ ገብርኤል ቤተክርስቲያን ነው የተነሳው ክርስትና። ለሰው አልሰጥም ቢል ሁለተኛው ደግሞ የሚካኤል ልጅ ነው። እዚህ ሚካኤል ቤተክርስቲያን ነው። ለሚካኤል ነው የሰጠኋቸው ልጆቼ ሁለቱም ክርስትና ሲነሱ ለሚካኤል ነው የሰጠኋቸው። ሂሳብ አምጪልኝ እስቲ። ይሄን ሁሉ ይሄ የሐኪም ማዘዣ ነው። ይሄን እናስቀምጥና እንደዚህ ሁለት ቦታ ያ ና ወንድሜ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው። ሄሎ ሄሎ ማሪ ሄሎ ማሪ፣ እየመጣህ ነው? አዎ እየመጣሁ ነው። እንትን መዋሰል ይዘና መዋሰል ወይ ደግሞ ቡሪ በላቸው። ቡሪ ይዘና። ቡሪ ምን ነው ማሪ? አዲስ ነገር ሆነብህ እንዴ? አልጠረጠርክም ነበር እንዴ? ምንድን ነው የምጠረጥረው? እኔ እኮ ከተጋባን በኋላ እነግርሃለሁ ብዬ ነው። የምርሽ ነው? ወይ በቃ ይዘና መዋሰልና ቡሪ እኔ እያፈነዳው ጠብቀሃለሁ። አንተ ችግር ሴት አትመጣም። በቃ ሴት አትመጣም። ዳጊ ሴት ልጅ ካልተመታሽ ምን በቃ ካላደረካት ምንድነው ትርጉም? እስቲ አንተ ወንድ መተቻት መተቻት በዛው ብትቀርስ ብዬ እኮ ፈርቼ እኮ። በቃ ሴት ልጅ መመታት አለባት። ቀጥቅጣት አልኩ። ቀጥቅጣት በቃ በቃ ኮራሻል። የኔ ወንድም ሰይ የኔ ፍቅር እንዴት ነሽ? ምንድን ነው? ሰላም ነው? ሰላም ነው። እንዴት ነው? አልገባኝም እኮ ዛሬ ምን ሆነ ነው ተቀየርኩኝ? አረለ ተቀየርኩብሽ አረለ። ሁልጊዜ እንደዚህ ሁልጊዜ እንደዚህ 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 አይነት ወንድ አልመስልሽም ነበር አይደል? በጣም ነው ማፈቅድሽ። እሺ የሰው ምክር ሰምቼ ምንም አታቋን ሚስቴን ገደልኳት። ሰው መስማት በእኔ ይብቃ። ሰላም ወንድሜ፣ እስቲ የፈላው አተባበለኝ። አዎ ትብብር ነው። እሺ ትብብር። ኦ እሺ እሺ፣ በቃ አመሰግናለሁ። ሰው እስኪ መጣ ነው። ትንሽ ቆይቼ እወጣለሁ። ትንሽ ትንሽ እንትን ስላለኝ። እሺ ወንድሜ። ስኳር አንተ አቀብለኝ። እሺ ቴንክ ዩ። እሺ